ነክ የሙስሊምም የክርስቲያንም ጠላት ነክ። ሙስሊም ክርስቲያን ወገኖቻችን ከእስልም ከሙስሊም ወንድሞቻቸው አብረው እንዳይኖሩ የምታነሳሳ አንተ ያውልክ ነቀርሳ ነክ፣ የኢትዮጵያ ነቀርሳ ነክ። ገብቷል? አንተ ማን አባክ ስለሆንክ ነው? ምን ስለሆንክ ነው እንዴ ሙስሊምን ለመተቸት ወይም ደግሞ የክርስቲያን ወንድሞች ወይ ክርስቲያን እህት ወንድሞቻችን ከሙስሊም ጋር አብረው እንዳይኖሩ የምታነሳሳቸው አንተ የበረንዳ ልጅ? አድርሱለት በአላህ ለመኮንን። ማን ነበር ይሄ ለእስክንድር ፈረስ መኮንን? እኔ የእስክንድር ፈረስ ብየዋለሁ። አንተ ይኸውልህ፣ መጀመሪያ አንተ አባትህን የማን ልጅ ነህ አንተ? መጀመሪያ እናትህን እኮ የወለደች እናት የወለደች ይኸውልህ ምንድን ነው ጎጃም በረንዳ በረንዳ ላይ እኮ ነው የተወለድክ አንተ። የበረንዳ ልጅ እኮ ነህ። ክርስቲያን ወንድሞችና እህቶቻችን፣ የክርስቲያን አባቶችና የክርስቲያን እናቶች ከሙስሊም እህት ወንድሞቻቸው ጋር ከሙስሊም እናት አባቶቻቸው ጋር ተዋደው ተፋቅረው ተባብረው እንዳይኖሩ የምታደርግ የምታነሳሳቸው አንተ ነህ። አማርኛ ስላወራህ ብቻ የኢትዮጵያ ተወካይ ነህ ወይም ደግሞ ኢትዮጵያን ትወክላለህ ማለት አንቀበልም፣ አንሰማህም። አገርህ የምትወድ ከሆነ ለሀገርህ የሚጠቅም ነገር ስራ። እስላምና ክርስቲያን የሚያለየን አንተ ማን አባክ ስለሆንክን? ማን አንተ የበረንዳ ልጅ? መጀመሪያ አባትህን ፈልግ። አድርሱለት በአላህ እዚህ የምትመለከቱት ሁሉ ለመኮንን ያ ለእስክንድር ፈረስ አድርሱለት። ከዚህ በፊት ይኸውልህ እስላምን ለማጥፋት መጤነ አንተ ምን አቅም ኑሮክ ነው እስላምን መጤነ? እስላምን መጤነው ካልክ ይኸውልህ እኔ ጠቅላላ ሙስሊምን አልወክልም። እስላም መጤነው ካልክ አንተ መጤነክ፣ ሂድና እዛ እስራኤል ላይ ቦታን ፈልግ። አንተ ዲቃላ አንተ ይኸውልህ ኢትዮጵያን አትወክልም። እንደውም የክርስቲያን ወገኖቻችን ከሙስሊም ጋር አብሮ እንዳይኖሩ እጅና ጓንት እንዳይሆኑ ለጦር የምታነሳሳቸው አንተ ነክ ዲቃላ። መጀመሪያ ይኸውልህ እናትህ ወልዳ የጣለችብህ የጣለችህ ቦታ አስታውሰው፣ የበረንዳ ልጅ ነክ። እናትህን ደግሞ አባትህን ደግሞ ማን ነው? መጀመሪያ ኢትዮጵያን ስለ ኢትዮጵያ ለማውራት ግንባርህን እዚህ ጋር የተከፈለው እንደዚህ የተከፈለው ሁለት ግንባር የሆነውን እኔ እንደውም እንትን አይልም። እኔ ያንተ ግንባር ከየት እንደመጣ አላውቅም። አማርኛ ስላወቅክ አማርኛ ምናልባት አስተምረኩ ሊሆን ይችላል። መጀመሪያ ይሄ ሁለት ግንባር የተከፈለው ግንባርህን ምን ታደርጓለህ? ለሱ መጠገኛ ጠግ ነው መጀመሪያ ማለት ነው። ገብቶሃል? ኢትዮጵያውያኖች መሰለኝ። ቀጥሎ አባትህን ፈልግ። የበረንዳ ልጅ ነህ አንተ። ሙስሊምን መጤ ልትል አትችልም አንተ ዲቃላ። ዲቃላ እንዴ? በዲቃላ ስም የሚጠራ አይደለም ሙስሊም ማለት። አንተ የተከበረ ሰው ሙስሊም ማለት ጠቅላላ ያለ ሙስሊም እኮ ነው የነካው አንተ። መጀመሪያ አባትህን የት ነው? አባትህን ፈልግ መጀመሪያ። ቀጥሎ ይሄ ግንባርህን ስለ ኢትዮጵያ ለማውራት መጀመሪያ አባትህን ፈልግ። አንተ የበረንዳ ልጅ ነህ፣ ዲቃላ ነህ፣ ጎጃም በረንዳ ዲቃላ ነህ። እናትህ ኬት እንዳረገዘች አታውቅም። ቀጥሎ ለሙስሊም መጤ ነው ስትል አንተም ሂድና እስራኤል ሀገር እንትን በል። አንተም ኢትዮጵያ አይደለህም። እንደዛ ከተባለ ግን ሙስሊም መጤ ከሆነ ክርስቲያኖቹም መጤ ናችሁ፣ ሂዱና እስራኤል ሀገር አገራችሁ ፈልጉ እንላችኋለን። ያለዛ አትንኩን፣ አንነካችሁ እንዴ? ይኸውልህ መጀመሪያ መጽሐፍ ቅዱስህ ገልጸህ አንብብ። ጉድ እኮ ነው አንተ ግንባራ። መጀመሪያ እኔ እንደ ሰው እኮ አልቆጥረም። እኔ እንደ ሰው ሁላ አልቆጥረም። አንተ ኬት እንደመጣ እኔ ሁለት ጭንቅላት ያስከ አንተ አማርኛ ስላወራ ኢትዮጵያን ትወክላለህ? ወላሂ አትወክልም። አንተ ሙስሊምን መጥ የምትለው አንተ ዲቃላ። ሙስሊም በዲቃላ አይሰደብም። እሺ መጀመሪያ ግንባርህን በአላህ ሼር አድርጉለት ለመኮንን ያ ለእስክንድር ፈረስ። የእስክንድር ፈረስ ለሆነው ለመኮንን ሼር አድርጉለት። ሙስሊም መጤ ከሆነ አንተም መጤ ነክ፣ ሂድና ከእስራኤል አገርህን ፈልግ። እንዴ ይኸውልህ፣ አዎ በእርግጥም ሙስሊም እምነቱን የያዘ የመጣ ከአረብ ሀገር ነው። የአረብ ሀገር እንትን እንደሆንክ ነግረህናል። አልሐምዱሊላህ። አዎ ሙስሊም የሙስሊም እምነት የመጣ ከአረብ ሀገር ነው። ገባህ? አንተም ደግሞ እምነትህን ያመጣኸው ከእስራኤል ሀገር ነው። ሂድና ቦታህን እስራኤል ሀገር ፈልገው። ታውቃለህ? አንተ ገገማ፣ አንተነ ሙስሊምን ምሰድበው፣ አንተ ቆሻሻ፣ አንተ ቆሻሻ ነህ። መጀመሪያ ያውልክ መጀመሪያ ኢትዮጵያን ለመሆን ምን ታደርጋለህ መሰለህ? አባተ ዲቃላ ስለሆንክ ወንድ ልጅ ዲቃላ ሲባል ያሳፍራል።
ሴት እንኳን በአቅሟ እናቷ ካወቀ እናቷን ትካለች፣ አባቴን አሳውቂኝ ብላ አባቷን እንድታቅ ትጥራለች። አንተ ወንዱ ነህ ግን አባት የለህም ዲቃላም ስትባል አታፍርም? ዲቃላ ነህ አንተ፣ አባት የለህም የበረንዳ ልጅ ነህ። ኢንቫይት አይሰራም ከድር። ስለዚህ የሙስሊም ወገኖች ሆይ፣ ሙስሊም እህት ወንድሞች ሆይ፣ ሀዲስ ለመናገር ፈልጌ አይደለም። በእርግጥ እኔ የምናገራቸው ነገሮች ከእስልምና አፍ እንደማይጠበቅም አውቃለሁ። በጣም ስላናደደን ብቻ ነው። ሙስሊምን መጤ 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 ሲሉ ከአንዴም ሁለቴም ሶስቴም ቢያንስ ከአስር በላይ ሲናገሩ እንሰማለን። ሙስሊም መጤ ከሆነ እነኝም ከእስራኤል ሀገር ነው የመጡት። ሂዱና ሂደው ቦታቸው ግን እዛ እስራኤል ሀገር ይፈልጉ። ስለዚህ ራሳቸው የቆፈራችሁት ድንጋይ አንተ ራስህ በቆፈርከው ድንጋይ ራስህ ትገባበታለህ። መጀመሪያ አባትህን ፈልግ። አንተ የውልክ የበረንዳ ልጅ ነህ፣ እደግምልሃለሁ፣ የበረንዳ ልጅ ነህ። አንተ የእስክንድር ፈረስ መኮንን፣ የእስክንድር ፈረስ አባት የለህም እኮ የእስክንድር ፈረስ ነህ። አንተ እስክንድር ነጋ ፈረሱ አድርጎ የሚጋለብብህ ነህ። አንተ ነህ የኢትዮጵያ ሙስሊሞችን የምታጠፋ መጤ የምትላቸው አንተ ማን ተባልክ? ዲቃላ አባት የሌለክ እኔን አታቁኝ። ምን ያት አንተ ሲጀመር እንደ ሰው እኮ አንቆጥርህም። እኛ አንተ ፈረስ እኮ ነህ፣ እንደ ሰው አንቆጥርህም። ያደረገው ከዚህ በፊት ክርስቲያን ወገኖቻችን ከሙስሊም እህት ወንድሞቻቸው ጋር አብረው እንዳይኖሩ ያደረግከው ጦርነት ይበቃል። አሁን ግን ተነቅቶብሃል። እኔን እንዳትነኩኝ ልንገራችሁ። ንገረኝ የምትሉ አንድ ቁጥር፣ ጣይታው የምትሉ ቁጥር ብትነግረንስ አንፈራም እኮ እኛ። ብትነግረን እኮ እኛ ይኸውልህ፣ ሰርቀን አይደለም እኮ ቁርአን ያዘዘውን ሀዲስ ለመናገር ፈልጌ አይደለም። ክርስቲያን ሙስሊም እህት ወንድሞቼ፣ የክርስቲያን ወገኖቼም እኔ እንደ ኡስታዞች ለመናገር ፈልጌ ሳይሆን እዚህ ጋር አንድ ሙስሊም ቁርአን ያዘዘውን ነው እንጂ የሚናገረው ከየትም ደብቆ ከየትም አምጥቶ አይደለም የሚናገረው። አንተ ግን ይኸውልህ ከኪስ አውጥተህ መጽሐፍ ቅዱስህን እንኳን እንትን ያሳየህን አይደለም እኮ እየነገርከን ያለኸው። መጽሐፍ ቅዱስህን እኮ አይደህ አይደለም ከኪስ ያወጣው። ምክንያቱም ዲቃላ ስለሆንክ የምታመጣውም ልክ እንደ ዲቃላ ነው ንግግርህ ራሱ። አንተ ቆሻሻ እንዴ! የክርስቲያን እህት ወንድሞች ሆይ፣ ይሄ ሰውዬ ከዚህ በፊት ልንገራችሁ፣ ከዚህ በፊት ክርስቲያንም ሆነ ሙስሊም አብሮ ይኖር አብሮ ይፈጠር አብሮ እየበላ ማንኛውም ነገር የኛ አመት በዓል እናንተ እያከበራችሁ የእናንተ አመት በዓል እኛ እያከበረን ነበርን አይደል እንዴ? አሁን ነው እንደውም በዚህ ጊዜ ምን እንደመጣ ባላቅም፣ አሁን ግን የክርስቲያን እህት ወንድሞች ከሙስሊም እህት ወንድሞቻችሁ ጋር አብራችሁ እንዳትኖሩ የሚያደርጋችሁ ይሄ ጽንፈኛ ነው። ይሄ ማን ነው? መኮንን የእስክንድር ፈረስ። ከዚህ በፊት ሙስሊም መጤ ነው ሲል የነበረ ዮኒ ማኛ ነበረ፣ እነግርሃለሁ ይል ነበረ። ምክንያቱም እሱ ዮኒ ማኛ እንደውም እስልምና ገብቶ እንዴ ምንድን ነው ሳውዲ አረቢያ እኮ ኡምራ እኮ ሂዶ አይደል እንዴ? ኡምራ ሂዶ አትጠጣ ይላል የሙስሊም እምነት እኔ መጨናነቅ አልፈልግም ብሎ በእንደገና የክርስትና እምነት የያዘ አይደል እንዴ? ተሳሳኩ? ይሄ ግን ስለ እስልምና ምንም እኮ አያውቅም ሲለው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እነሱ ምንድነው ይላና ሀበሻ ናቸው። ሀበሻ ነው አባቱ እንዲህ ነው ምን እንዴ የማያውቀው ነገር ይፈተፍታል። ምን አንተ እንዴ ያልበላህ ቦታ ፈተፈትክ እኮ ያልበላህ ቦታ ሀከክ እኮ ቁማጣ። መጀመሪያ ይኸውልህ እባክህ ክርስቲያን እህት ወንድሞቻችን ከሙስሊም እህት ወንድሞቻቸው ጋር እንዲባሉ ከማድረግህ በፊት እንዲበላሉ እንዲነሱ እንዲ በቃ ያልሆነ ነገር ከመፈትፈትህ በፊት ምን ታደርጋለህ? መጀመሪያ ግንባርህ ይሄ አየኸው፣ እደጋግመዋለሁ ይሄ ነገር ማለት ግንባርህ ምን ታደርገዋለህ? እንደዚህ አሁን አንተ ለማየት እንኳን እንደ ሰው ፊት እኔ በአንተ ቦታ ብሆን ግን ፊቴ እንደ ሴቶች ሸፍኝ ነበር ምገባ። በአንተ ቦታ ብሆን ያንተ አይነት ግንባር ቢኖረኝ ፊቴ እንደዚህ መላጣህን እኔ ፊት ወይ መላጣ አይሉት ምን አይሉት እኔ ጸጉር አለህ እኔ ከምንም እኔ ከምንም ያልተፈጠርክ ሬሳ መሆንህ ግን እኔ እንጃ። አንተ በቁም የሞትክ ሬሳ ነህ እንጂ ሰው ነህ እንዴ? ሰው እኮ አይደለህ አንተ። በእናትህ መጀመሪያ እንደ ወንዶቹ እስኪ ቆፍጠን በል። ቢያንስ ግን የወንዶች አይነት አኳኋን ይኖረክ። አንተ እኮ ኢትዮጵያ አይደለም የኢትዮጵያ ዲቃላ ነው የኢትዮጵያ ፈረስ ነክ አንተ የእስክንድር ነጋ። እስክንድር ነጋ እንደውም በጣም እጠለዋለሁ እኔ አይመቸኝም። ግን በአንተ ቦታ እስክንድር ነጋ ግን እንቁ ነው። ቢያንስ ለሀገሩ
ለአማራ ለሀገሩ ለሀገሩ እንትኖች የሚታገል አንተ ግን ከንቱ ፍጥር ምንድነህ አንተ? መጀመሪያ ግን ይኸውልህ ኢትዮጵያ ለመምሰል እንደ ኢትዮጵያ ወንዶች ለመሆን ግንባርህን አስተካክል። አንተ ግንባር ሁለት ግንባር እንዴ ኪሎ ግንባር ይዘህ እንዴ? አንዱ እኮ ስንት ኪሎ ይሆናል? አንዱ ስንት ሁለት ግንባር ይዘህ አንተ የሁለት ሰው ጭንቅላት ይዘህ ስትኖር አታፍርም? ማፈሪያ በአላህ ሺር አድርጉለት። ይሄ ማፈሪያ ነው ዲቃላ። ስለ ኢትዮጵያ ለማውራት እንደ ኢትዮጵያ ወንድሞቻችን ለመሆን የኢትዮጵያ ደም ይኖርክ። አንተ ኢትዮጵያ አይደለህም። አማርኛ የተነጋገረ ሁሉ ኢትዮጵያ ነው ለማለት እየናፈቀ ገባህ። ስለዚህ እንደ ድሮ ድንገረህ እንደ ድሮ ሙስሊምን እንትን መጥ እያልኩ ሙስሊም አፉን ይዘለኛል። ሙስሊም ልንገርህ እንደኔ አይነቱ አይደለም። ሙስሊም በጣም ትዕግስት ያለው ሙስሊም በጣም ትዕግስት አለው፣ በጣም ይታገሳል። እንደኔ አይደለም። እኔ ጠቅላላ ሙስሊምን አልወክልም። ገብቶሃል? አንተ ምንም ብትል ምንም ብታወራ ምንም እንትን ብትል እኮ ይኸውልህ፣ ከዚህ በፊት እኮ እነኚህ ሁስታዞቻችን በታሰሩ ሰዓት ግን ሙስሊም እንትን ሲል ግን ክርስቲያን እህት ወንድሞቻችን አብረው ወጥተው እኮ ከሙስሊሙ ጓጉን ድምጻቸው ይሰማ ብለው የታገሉልን ሙስሊም ክርስቲያን ወንድሞች እህቶቻችን እኮ አሉ። አንተ ኮተት ሙስሊም መጤ ነው፣ ሂዱ አረብ ሀገር። አንተ መጤ ነህ ዲቃላ። አንተ አባት እኮ የት እንደሆነ አይታወቅም። አባትህን ፈልግ፣ መጀመሪያ አባትህን ፈልግ። ቀጥሎ ይሄ ግንባርህን አሳድሰው አሳድሰው፣ ይሄ ኦፕራሲን ተደረግ። ከዛ ይሄ ሁለት ግንባር የሆነውን አንድ ግንባር አድርገ እንደ ወንዶቹ እጥር ምጥር ስትል ግን ሰው ፊት ቅረብ። አንተ ማፈሪያ ይሄ ቆዳ ፊት ይዘህ እንደው ሰው ፊት ትቀርብ። እኔ በአንተ ቦታ በሆን ፊቴ እንደዚህ እንትን ብዬ እንደዚህ ሸፍኜ ነው የምገባ። ገባህ? በአንተ አፍ ሙስሊም አይሰደብም። እሺ፣ ሙስሊም ማለት ትርጉሙ ብታውቀው። አንተ ለነገሩ ትርጉም የለህም። አገር የለህም፣ አገር የለህም፣ አባት የለህም። መጀመሪያ የውልክ ቦታህን ፈልግ፣ አባትህን ፈልግ። ወንድ ልጅ ዲቃላ ነው ሲባል ያሳፍራል፣ የእውነት ያሳፍራል። ሴት እንኳን ግን ቢያንስ አባቷ ካላወቀች ቢያንስ ተጣልተው ምናልባት እንኳን አባትና አንድ ሴት ልጅ እናት አባቶ ቢያንስ ተጋብተው ለጊዜው ቢጣሉ አንድ ሴት ልጅ እናት አባቷ ጋር ሄዳ ትወልዳለች። እናት አባቷ ጋር ሄዳ ስትወልድ ቢያንስ ቢፋቱ እንኳን ልጅቷ ስታደግ ሰውየው አንድ ባል ወይም ደግሞ አንድ ሴት ቢያገባ አባቴ ማን ነው? አባቴን አሳውቅኝ እላታለሁ። እኔ ምናልባት በእናቴ ተወልጄ ከቀረሁኝ ማለት ነው። ገባህ? አባቴን እንዳሳውቅ እንድታሳውቀኝ እናቴን ወጥር ይዛል። መጀመሪያው ልክ አንተ አባትን ፈልግ። ወንድ ልጅ ዲቃላ ሲባል በጣም ያስጠላል፣ ይደብራል፣ ይደብርህ። አንተ ሲጀመር ኢትዮጵያ አይደለህ። ኢትዮጵያ ስላልሆንክ መጀመሪያ የሚቀድመው ምንድን ነው? ኢትዮጵያን ለመምሰል አባት አንድ የበረንዳ ልጅ ነህ፣ ዲቃላ ነህ። ደጋገምኩት፣ ይቅርታ፣ በጣም ስላናደደኝ ነው። ሙስሊምን መጤ ነው ያልከው፣ አንተ መጤ ነህ። ሂድና እስራኤል ሀገር ቦታን ፈልግ። ምንድን ነው እምነቱ የመጣ የክርስቲያን እምነት፣ ይቅርታ፣ ክርስቲያኖች ለመንካት ፈልጌ ሳይሆን፣ ይቅርታ፣ የክርስትና እምነት የመጣ ግን ከእስራኤል ሀገር ነው። ሙስሊምን መጤ ካልከው አንተም እምነትህን ከእስራኤል ሀገር ስለሆነ ኢትዮጵያ ሀገር አይደለችም። ሂድና እስራኤል ሀገር ፈልግ። ሙስሊም ከአረብ ሀገር ነው የመጣው፣ እናምናለን። አንተም እምነትህ ከየት ትፈልገዋለህ? ከእስራኤል ሀገር። ኢትዮጵያ ሀገር አይደለችም። እኔ እኮ አይባልም ይሄት፣ እኔ እኮ ለማለት ፈልጌ አይደለም። አንድ አባት የሌለው ዲቃላ እስልምናን ከአንዴም ሁለቴ ሲሳደብ ስለሰማሁት ነው። ማነሱ የእስክንድር ፈረስ የሆነው መኮንን፣ ያ ዲቃላ እናቱ በረንዳ ወልዳ የጣለችው። ሼር አድርጉለት፣ በአላህ ሼር አድርጉለት። እንዴ! ስለዚህ መከበር በከንፈር ተብሏል፣ እንከባበር። አንድ ሙስሊም የክርስቲያን ወገኖቼ እምነታቸው ሲነኩ አይሰሙምም። አንድ ሙስሊምም የክርስቲያን እህት ወንድሞቻችን እምነት አይነካም። አንተ እንዴት አባህ በቶን ነው ሙስሊም መጤ ነው የ140 ዓመት እንትን የምትሉ የ140 ዓመት ከሆነ አንድ እንደ ምን አባህ ገባህ? ምን ተነካ? አንተ ለምን የሁለት ዓመት እንትን አያከብሩም? አንድ ሰው አምኛለሁ ካለ
ይሄን እምነት ወዳለሁ ካለ እኔ ከፈለግኩኝ ይሄ ሂጃብ ለምን አላመልክበትም? ምን አባህ ገባህ አንተ እንዴ? ምን ተነካ አንተ? ቀጥሎ የማስተላልፈው ለሙስሊም እህት ወንድሞቼ፣ እምነታችሁ የምታስረግጡት እናንተ ናችሁ። ለምን በሉኝ። አንድ ሴት ልጅ ወጥታ የሆነ ነገር በእንትን ባለ ሰዓት በቃ ወጥታ በድፍር ስታወራ ግን የሙስሊም ሴት እንደዚህ አትሆንም፣ የሙስሊም እንደዚህ አትሆንም ብላችሁ ሴት እህታችሁ እራሳችሁ ታንቋሽሿታላችሁ። በተለይ ወንዶች፣ ለሴት ልጅ ክብር የሌላችሁ ወንዶች አላችሁ። ሙስሊም እንደዚህ የሙስሊም ሴት እንደዚህ አትልም፣ የሙስሊም ሴት በእንትን ነው ሙስሊም እንደ እህቶቼም ብትሆኑ እምነታችን ሲረገጥ ዝም ብላችሁ አትዩ። በተቻላችሁ መጠን ግን የተቻላችሁን የምታውቁትን አስረዱን የተባለ ሙስሊም ሴት እንደዚህ አትሉም፣ ስርዓት ይሉልሽ፣ እንደዚህ ይሉልሽ የምትሉ ሴቶች ግን እናንተ ወላሂ አልዓዚም እምነታችሁ አታውቁትም። እምነታችሁ የምታስረግጡት እናንተ ናችሁ። ዛሬ የማንም ከብት የማንም ዲቃላ ወጥቶ ሙስሊም መጤ ነው የሙስሊም ቆንት እንደዚህ ነው የሙስሊም ሴት እንዲህ ነው። ሄይ ይኸውላችሁ፣ መጀመሪያ እምነታችሁ ያወቃችሁ አልመሰለኝም። እንዴ ዛሬ የማንም ከብት እኮ ነው ሙስሊም እንደዚህ ነው ብሎ የሚጫወትበት ኡስታዞቻችን እንትን ቢሉ፣ እናንተ ወንድሞቼ፣ በተለይ ወንድሞቼ የሙስሊም ሴት የምታደርገውን እኮ ታውቃለች። አንድ ሙስሊም ሴት እኮ ብትገባም እኮ ራቆታ በባካውንት ምናምን እንዲ ልታይ ብላ አይደለም እኮ በስነ ስርዓት ወይ ሂጃብ ወጥቅላ ወይ የምትለብሰው ልብስ ለብሳ ነው የምትገባው። የዛኔ ሙስሊም ሴት የምታንቋሹ ለምን እንደሆነ ባይገባኝም እምነቴ ሲረገጥ ግን የተቻለኝን መናገር እችላለሁ። እንዴ ቢያንስ እንከባበር እንጂ ሙስሊም እህቶ ሙስሊም ወንድሞቼ፣ ቢያንስ ለሙስሊም እህታችሁ ክብር ይኑራችሁ። ሙስሊም እህታችሁ ስታዩ የምትሳደቧት ስድብ፣ በተለይ ሚዲያ ላይ ስታዩት በባካውንት እኮ አይደለም። እንደም ክርስቲያን እህቶቻችን አጭር ቁንጣ ለብሳ ግን ሰውነቷን እያሳየች እኮ አይደለም የምትገባ። ስትገባ ግን በስርዓት ነው የምትገባ። ጃቧን ጠቅልላ ለብሷን ለብሳ በስነ ስርዓት ነው የምትገባ። ግን የምታንቋሽሿት ግን ልክ እንደ ሴተኛ አዳሪ ነው አድርጋችሁ የምታያት። ግን ለምን ሴት ልጅ እንደዚህ አትሆንም ትሏታላችሁ። ወጥታችሁ ደግሞ እምነታችሁ ሲያንቋሽሹባችሁ ግን ወጥታችሁ የመናገሩ ችሎታውም ህልናውም የላችሁም። የምትናገሯ ሴት ብቻ ወጥታችሁ ማንቋሸሽ፣ ወጥታችሁ ድምጥ ማጧ ማጥፋት ነው የምትፈልጉት። ለምን ስርዓት ይኑራችሁ። አንድ የምትናገሩትን እናንተ እምነታችሁን አስከብሩ። የማንም ጋጦጥ የማንም ቆሻሻ ወጥቶ ስለ እስልምና ሲያወራ ግን አንድ ቀን አሊፍ ብሎ የማያውቅ ሰው ወጥቶ እንትን ኡስታዞቹ ወጥተው እንዲናገሩ ድረስ ነው የምጠብቁት ወይስ እምነታችሁ አትወዱትም ማለት ነው እንዴ? አንድ ሙስሊም እስኪ በአላህ ይሁንብኝ ጠቅላላ ሙስሊምን አልወክልም እኔ በአላህ ይሁንብኝ ወላሂ አልዓዚም፣ አንድ ሙስሊም ወጥታ ስትናገር ምናልባት ከመቶ 1% ወይም ደግሞ 2% ቢኖር ነው፣ ወይ 2 ሰው ወይ 3 ሰው ቢኖር ነው። ወጥታ ስታወራ በስነ ስርዓት አባያዋ ለብሳ ወይም ደግሞ የምትነቀም ከሆነ ተነቅባ በስነ ስርዓት ነው ፊቷ የምታሳይ ከሆነ ልክ እንደኔ ነው እንደዚህ ለብሳ ነው የምትገባ። ራቆቷ እስኪ በአካውንት ለብሳ እንደዚህ ቁምጣ ለብሳ እንትን እያለች የምታሳይ ሙስሊም አለች እንዴ? የለች። ግን ስታወራ የተቻላትን ለማስረዳት ስትሞክር ግን ለምንድን ነው የምታንቋሽሸዋት ነው የኔ ጥያቄ። እህቴን ብትሆኝ አንቺ የምትሳደቢ እህቴ ሙስሊም እህቴ ነሽ ብነግርሽ፣ አንቺ የምትሳደቢው እህቴ የምትሳደቢው ምንድን ነው? አንቺ መናገር የማትችይውን ወይም ደግሞ ድፍረቱ የሌለሽውን ወጥታ የምትሳደበው እህቴ የምትሰድቢያትን አንቺ እስኪ ከቻልሽ እንደሷ ውነሽ ወጥተሽ እስኪ ስለ እምነትሽ አንድ ቀን አስረጅ። ኡስታዞች አንቺንም ለማስተማር ይግቡ፣ እንደገና እንትን ሲልም እምነቱም ሲደፈር ይግቡ፣ በሁሉንም እንዲገቡ ነው የምትፈልጉት? ሲጀመር ምንድን ነው የሚለው እንትናችን? የተቻላችሁትን በተቻላችሁ መጠን ለማስረዳት ሞክሩን አይደል እንዴ?
ቢያንስ ግን አንዳንዴ ወላሂ ላዚም የምትሳደቡ ሴት መሆናችሁ ወንድሞቼ እምነቱ ምን እንደሚል አታውቁት። ያ ነው በቃ እኔ የማውቀው ማለት ነው። ሌላ የማንም ጋጦጥ የማንም ላበሩ የማንም ዲቃላ ወጥቶ ግን እምነትን ሲፈነጭበት ግን የምትናገረው አህቴ ወጥተ ግን አናታናቷ ብለህ ግን እንድትገባ ባላደረግካት ነበረ። ምን ነው የዛኔ እንደ ክርስቲያን እህቶቻችን ወጥተው ግን ባለፈ እኔ ያየሁት የሆነ ቪዲዮ አለ እንዴ ሊቭ ገብታ ግን እንደዚህ አድርግ እንደዚህ በልበላ ብልግና እንኳን ስታወራ የዛኔ ግን መሰጫት ኮሜንት እያንዳንድሽ አውቃለሁ ነው። ጥሩ ነገር የምታወራ ግን አናታናቷ ብላችሁ ነው ተምትም። ግን እህት ወንድሞች ምን ነካችሁ እንዴ? ዛሬ እኮ ልንገራችሁ በጣም የሚገርመኝ ማለት ነው ባንዲራ እንኳን የሚያመልክ እኮ አለ። እንደ ፈጣሪ እንደ አላህ ሱብሃነሁ ወተዓላ አድርጎ ባንዲራ እንደ እግዚአብሔር ለክርስቲያን ወንድሞች ወይም ደግሞ ለሙስሊሞች እንደ አላህ ሱብሃነሁ ወተዓላ አድርጎ የሚያመልክ የለም ወይ ኢትዮጵያ ውስጥ? አይጥ እንኳን የሚያመልክ የለም ወይ? አይደለም እስልምናን የመሰለ ትልቅ እምነት ቀርቶ እሱን ሲንቋሸሽ ግን ዝም፣ ሴቱም ዝም፣ ወንዱም ዝም። እንደዛ እንዴት ነው የምትፈልጉ የምትናገሩት? የሙስሊም አላህ አይዳ አይስጥሽ ትላላችሁ። ሱብሃንአላህ አላህ ሙስሊም ሴት እንደዚህ አትሆንም ትላላችሁ። ሙስሊም ሴት ቆይ ምን መሆን አለባት እንዴ? ከዚህ በፊት እኮ ልንገራችሁ ሙስሊም ሴት ኢትዮጵያ ውስጥ ሂጃብ ከለበሰች እኮ አውልቂ ነበር አይደል እንዴ የምትባል። አሁንም እኮ ሂጃብ ለብሳ የምትሄድ ሙስሊም እህት ካለች እኮ ትምህርት ቤት እኮ አትማርም። ይሄ ችግር አለ ወይስ የለም? እኛ እምነታችን እኮ እኛ ራሱ አላከበርነውም እኮ ዘይነብ ኡመር ዘረኛቱን ዘርሽ ሁልቅ ያደርገው አላህ ሱብሃነሁ ወተዓላ። አሁን እኮ ስለ ዘረኝነት አይደለም ያወራው። ጥም ውጪ እህት ወንድሞች፣ ሙስሊም እህት ወንድሞች፣ በአላህ ሱብሃነሁ ወተዓላ የምታምኑ መጨረሻው የመጀመሪያውም ጌታ ማን እንደሆነ የምታውቁ የውመል ቂያማ ተቀስቃሽ ነን ብላችሁ የምታምኑ ሙስሊሞች፣ አንድ እህታችሁ ስትገባ በተለይ ሶሻል ሚዲያ ስትገባ ግን ራሷ ጠብቃ ነው የምትገባ። እንደ ክርስቲያን እህቶቻችን አይደለም ሆና የምትገባ ማለት ነው። የምታስተላልፈው መልእክት ከጣማችሁ ቁጭ ብላችሁ አዳምጡ፣ ካልጣማችሁ ያለ ስድብ ውጡ። መልካም ንግግር ሰደቃ ነው የሌለ እንዴ? እናንተ ያቺ እህታችሁ መጥፎ ነገር ታስተምር፣ መጥፎ ነገር ትናገር፣ ካንተ ከምላስ ጥሩ ነገር ይውጣ። ካልፈለግ ውጣ። ያለሳ ሙስሊም እንደዛ አያደርግም፣ ሙስሊም እንደዛ አይሆንም። እንደ እምነታችሁ ጠንቅቃችሁ አታውቁት። ሁሉም ነገር ኡስታዞች መደገፊያ ታረጋላችሁ። ኡስታዞቹም ከዚህ በፊት ታስረው ተቀጥቅጠው ተገርፈው እምነታችሁ እንዳይደፈር ሲል ብዙ ነገር መመሪያ አሳዩአችሁ። ዛሬ የማንም ከብት ጠባቂ የማንም ወርጋጥ ግን ወጥቶ ሙስሊም መጤ ነው ሙስሊም እንደፈለገ ቁርአን በታት ነው እንደፈለገ አድርጎ ያሳያችኋል። አንድ እህታችሁ ስታወራ የሙስሊም ሴት እንደዚህ አትሆኑ፣ የሙስሊም ሴት እንደዚህ አትሆኑ። እንደዛ ካልክማ ለምጣለህ። ስደት እኮ ለሴት ልጅ አልተፈቀደላት። ሙስሊም ሴት እንደዚህ አትሆንም ለምትለኝ እህት ወንድሞቼ ነው፣ ለሙስሊሞቹ ነው እንትን የምነግራችሁ። ስደት ለሴት ልጅ አልተፈቀደላት እንዴ? ሴት ልጅ በቃ በሶሻል ሚዲያ ወጥታ አትናገርም ከተባለ በእርግጣው አልተፈቀደላትም። ግን እምነቷን የሚነካ ነገር ከሆነ ግዴታዋ ነው እንዴ? ምን ነካችሁ? እሺ ሴት ልጅ ሶሻል ሚዲያ አልተፈቀደላትም ካላችሁ ወንድሞቼ፣ ሙስሊም ወንድሞቼ ኡስታዞችን አትጠብቁ። ወጣችሁ እምነታችሁ የሚያስረዳ ነገር እምነትን ለሚነካበት ክርስቲያን ወንድምህ አስረዳዋ። እንደ ሴቶቹ ቀሚስ ለብሰ ቁጭ ካልክ ሴቶቹም እንደ እምነታቸውን ትካሉ ይሄ ትክክል አይደለም ብላ አንዷ ከተሰማት ወጥታ ካረ የሙስሊም ሴት እንደዚህ አትሆንም ፈትዋ ልትነግራት አዲስ ልትነግራት ትሞክራለህ። ፈትዋ ልትነግራት አዲስ ልትነግራት ትሞክሪያለሽ። የተቻለሽን የመሰለሽን አስረጅ ነው የተባልሽ። ያወቅሽውን አስረጅ ነው ያወቅከውን አስረዳ ነው እንዴ የተባልኩ። ሌላ የማንም ከብት የማንም ጥራጊ ወጥቶ ግን እምነትህን አይነካብህም ነበር። እምነትህን እንዴ ይኸውልህ አምኛለሁ ስላልክ ብቻ አላህ ያለህን አምኛለሁ ስላልክ ብቻ ተቀባይነት ይኖረዋል አይምሰልክ አይመስለው እንትን አይልህም። አምኛለሁ ስላልክ ብቻ አንተ አላህ ዘንድ እኮ ተቀባይነት የለም። ውስጥ የቂንነት ካለውም እምነት ሲረገጥ ዝም ብለህ አታይም።
እሱ ወጥቶ ያንተ እምነት እንደነካብህ ያ ሰውዬ ጥልቅ አድርገህ ተነግሯል። ልክ ልኩ ምንም አባቷ አያመጣማ። ዛሬ ያ የእስክንድር ፈረስ የሆነ መኮንን የተባለ ያ ዲቃላ አባት የሌለው ዲቃላ ወጥቶ እምነትን ሲያንቋሽሽ እስልምና እንትን አይልም። መጤናችሁ ሂድና አረብ ሀገር እንትን ፈልጉ ቦታችሁ እሱ ነው። እኛ ቦታችሁ የሚነግረን እሱም ዲቃላ አባት የሌለው ዲቃላ ሂድና ቦታ እንፈልግ አልተባለም። እሱ አይደለም እኛ የሚነግረን እስላም መጤ መሆኑ የሚነግረው እሱ አይደለም። ስለዚህ ለሙስሊም እህት ወንድሞች ቢያንስ ቀዳና ቀደርን አለ ብላችሁ እምነቱን ምንድን ነው ፈትዋ ልነግራችሁ ሀዲስ ልነግራችሁ ፈልግ አይደለም። ቢያንስ ቅያማ ይወርዳል፣ ሰማይና ምድር ይገለባበጣል። ቀዳና ቀደርን አያለሁ ወይም ደግሞ በቀዳና በቀድር አምናለሁ ብላችሁ የምትገምቱ ሰዎች ቢያንስ በእኔ ለምጣላችሁ። እኔ መስሎኝ ወጥቼ ከተናገርኩኝ በኋላ አንቺ እንደዚህ የሙስሊም ሴት እንደዚህ የሙስሊም ሴትን አትንኩ፣ በቃ ሙስሊምን አትንኩ፣ እኔን እንደፈለጋችሁ አድርጋችሁ ቡጭቅጭቅ አድርጉ፣ አይለጠፍብኝ። እስላምን ግን አትንኩ። እኔ ጠቅላላ ሙስሊምን አልወክልምና እኔን እንደፈለጋችሁ አድርጋችሁ ቡጭቅጭቅጭቅ አድርጋችሁ እንትን ብሉ፣ እስላምን ግን አትንኩት። የፈለገ እኔ ከጠቅላላ ሙስሊም አልወክልም። እኔ የምወክለው ሀስናነቴን ብቻ ነው፣ አስናነቴን ብቻ ነው የምወክለው፣ ራሴን ብቻ ነው የምወክለው። እስላምን ጠቅላላ ሙስሊምን በእኔ መጣ አይሰደብም። ገባችሁ? ስለዚህ እኔ ዘረኛ አምነኝም፣ ቆሻሻ አምነኝም፣ ሸርሙጣ አምነኝ፣ ዲቃል ሁሉም ነገር ብትሉኝ አይመስለኝም። ገባችሁ? እንዳልሆንኩኝ አውቃለሁ። ከኔ በላይ ደግሞ ማን ያውቃል? አላህ ሱብሓነሁ ወተዓላ ብቻና ብቻ ከኔ በላይ አላህ ያውቃል። ራሴ ደግሞ ይሄ እናንተ የምትጽፉትን አንዱንም እንዳልሆንኩ ግን አውቃለሁ። እንዳልሆንኩኝም ስለማውቅ ነው በየቀኑ መመጣ ማለት ነው። ወላኪን እኔ ጠቅላላ ያለ ሙስሊምን ስለማልወክል በእኔ የመጣ አንድ ሙስሊም መሰደብ የለበት። እኔ እንደፈለግኩ መሆን እችላለሁ፣ መብቴ ነው። ግን እኔ ሳውራ ደግሞ የሙስሊም ሴት እንደዚህ አትሆንም፣ የሆነ ነገር የሙስሊም ሴት እንደዚህ አይሆንም አትበሉ። አንድ የሙስሊም ሴት ሶሻል ሚዲያ እንዳይወጣ ከፈለጋችሁ እንደ ወንዶቹ እምነታችሁን አስከብሩለን። በሁሉም ነገር ሙስሊም ምንድን ነው ኡስታዞቻችን እንዲገቡ ለሁሉም ነገር ጣልቃ እንዲገቡ አታደርጉ። ኡስታዞቻችን እኮ እንዴ እነሱ በሁሉም ነገር እንዲገቡ ከፈለጋችሁማ አይችሉም። በተማርከው መሰረት የተማርከውን ውጣ፣ እናንተ የበኩል የራስን ድርሻህን አካፍል፣ ተናገር። ያለውን ብታስረዳ ግን አትሞትም። ወጥታ ደግሞ ብታስረዳ ወይም ደግሞ የተቻለ ይሄ ይመስላል ብላ የተናገረችውን እንደ ምክርም ያቀረበችውን ያቺ ሙስሊምህት ሙስሊም ስለሆነች ብቻ የምታንቋሸሽ አልሰማህም፣ ወላሂ አልሰማህም፣ አልሰማሽም እህቴ። ወንድሞቻችን ዝም ካሉ በተለይ እምነትሽ የሚነካብሽ ነገር በሂጃብሽ የሚመጡብሽ ነገር እንትን ካልሽ ግን ወጥተሽ ተናገሪ ነው የተባለሽው። ወጥተሽ ተናገሪ። ቢያንስ ስትገቢ ግን አለባበስሽ እንዲህ ነው ሰውነትሽ በማያሳይ ሁኔታ አለባበስሽ እንትን ብለሽ ግቢና አውሪ፣ ወንድሞች ዝም ካሉ ማለት ነው። ያለዛ ግን ሶሻል ሚዲያ ሴት ልጅ አትወጣም። ሶሻል ሚዲያ ሴት ልጅ አትወጣም። እምነቴ ሲነካ ዝም ብያ ላይ መወጣለሁ። አይደለም ለእምነቴ ቀርቶ ለሌላም ነገር እየወጣሁኝ እየለፈለፍኩኝ ነው። አይደለም እምነቴ ሲነካ ቀርቶ ኢትዮጵያ ውስጥ እኮ ይውላችሁ እንዴ ወሎ ላይ ወሎ ላይ እኮ